سلام እንዴት ናችሁ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ ያን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ በዛሬው ቪዲዮአችን የምናየው ስለ ልብ ድካም ይሆናል እስከመጨረሻው ድረስ አብራችሁን ቆዩ ቪዲዮውን ላይክ አድርጋችሁ ጀምሩት ተወዱታላችሁ የልብ ድካም ማለት ልብ ሙሉ በሙሉ ስራውን ማቆም ሳይሆን በጤነኛ መንገድ ስራዋን ማከናወን አለመቻል ማለት ነው። እንግዲህ ውድ አድማጮች ስለ ልብ ድካም ዛሬ በደንብ አዘጋጅተንላችኋል ከምንነቱ ጀምሮ እስከ መከላከያው ድረስ እና ያለን በደንብ ተከታተሉን አሁን ምልክቶችን እናየውናል። ልብ ስትደክም የሚስተዋሉ 12 ምልክቶችን እንያቸው። ልብ ድካም ሲኖር ከሚታዩት ምልክቶች ውስጥ የመጀመሪያው የትንፋሽ መቆራረጥ ወይም የትንፋሽ ማጠር ትንፋሽ የመቆራረጥ ባህሪ ያለ ሌላው የድካም ስሜት መሰማት ቀንም ማታም በማንኛውም ሰዓት ድካም ማለት ይኖራል 3 ከተኙ በኋላ አየር የማጠር ስሜት መሰማት እንዲሁም አየር በማጠሩ ምክንያት ከመኝታችን ተነስተን በፍጥነት መስኮት መክፈትና አየር ለማግኘት መሞከር ወይም አየር ፍለጋ የማሳየት ባህሪ መኖር ነው አራት የእግር ማበጥ እንግዲህ የልብ በሽታዎች የእግር ማበጥ ይኖራል ለሌት የሚያደርገው ደግሞ በእጃችን በጣታችን ጭቆን ስናደርገው ስር ጉድ ብሎ የመቅረት ባህሪ አለ ከሆነ ባውራጣቱ እየነካው እንዳለው በጣታችን ጭቆን ስናደርገው ስር ጉድ ብሎ የመቅረትና በ3 ሰከንድ ውስጥ ካልተመለሰ እብጠት በልብ በሽታ ምክንያት የመጣ እብጠት ነው ማለት ነው ሌላው የልብ ትርታችን ከፍ ማለትና በስርዓት መምታት አለመቻል ከኛ አልፎ ሰው ያዳምጣል ሌላው ምቱ በስርዓት መምታት አለመቻል የተዛባው ነው አምስተኛው ምልክት ነው ስድስተኛው ሳል በተለይ ማታማታ ይኖራል ማታማታ ሊያስለን ይችላል ግን አንዳንዴ ሲያስለን ደም የቀላቀላክታ መኖር የልብ ድካም ሲኖርን ከሚታዩ ምልክቶች ውስጥ ሰባተኛው ስራ ስንሰራ ተሎ መድከም ስለዚህ ሲጀመር ስራ ባንሰራም ድካም ነው የሚለን ደግሞ ስራ ስንሰራ ደግሞ የበለጠ ድካም ይለናል ወይም ይደክመናል ተሎ ይደክመናል ማለት ስምንት ሆድ መነፋት ሆድ እብጠት ሊኖረን ይችላል ዘጠኝ ፈሳሽ በሰውነታችን ውስጥ ስለሚከማች ክብደት መጨመር ስለዚህ ቅድም እብጠት ይኖራል እንዳለው በእግራችን በእጃችን በፍሉድ ወይም ፈሳሹ ወደ ውጭ ወደ ቲሹ ይወጣልና በዛ ምክንያት ትንሽ ክብደታችን ይጨምራል ሰውነታችን ስለሚያፍጥ ማለት ነው በፈሳሽ በመውጣቱ ምክንያት ሌላው የምግብ ፍላጎት መቀነስ የምግብ ፍላጎታችን ሊቀንስ ይችላል የልብ ትርታ ለሰው መታወቅ እንዳልኩት ቅድም ለምሳሌ የሆነ ሰው ብዙም ስፖርት ማይሰራ ሰው በጣም በፍጥነት ሩጦ ቢቆም ልቡ በደንብ ይመታል እሱ እስከዚያው ድረስ ወይም በቅርበት ቁጭ ያለ ሰው ልባችሁ ሲመታ ይሰማዋል ማለት ነው። እንደዚህ የሚታወቅ ከሆነ የልብ ችግር አለን ማለት ነው። በልብ የግራ በኩል ደረት ላይ እና እንዲሁም ትከሻ ላይ የህመም ስሜት መሰማት። ስለዚህ ያው ልብ አብዛኛው 2/3 የሚሆነው ክፍል ወደ ግራ በኩል ስላለች ከመካከለኛ ወደ ግራ ስለዚህ በልብ የልብ ሳይድ በግራ በኩል ትከሻችን ደረታችን የሞጋት ስሜት የህመም ስሜት የሚሰማን ከሆነ ይሄም የልብ በሽታ ምልክት ወይም የልብ ድካም ምልክት ነው ማለት ነው። እንደምታዩት ግራ ደረቱ ብጦ የሚገኘው 12ቱ ምልክቶች ውስጥ አንዱ ከኖረ ወይም ከአንድ በላይ ከኖረ የልብ ድካም እንዳለብን ያሳያል። ስለዚህ እንዲህ አይነት ችግሮች ሲኖሩ የልብ በሽታዎች ታጣላችሁ ኮምፕሌክስ ናቸው በህክምና ሐኪም ቤት ነው የሚታከሙት ስለዚህ ተሎ ሂዶ ምርመራ ማድረግና የትኛው የልብ በሽታ አይነት ነው የሚለውን ተለይቶ ህክምና ይጀምራል ለምሳሌ የልብ ድካም ከሆነ የልብ ድካም ህክምና ይጀምራል ማለት ነው ሌላው መንስኤ ነው እነዚህ ምልክቶች የሚፈጠሩት ወይም የልብ ድካም የሚኖርብን ምን አይነት ችግሮች ሲገጥሙን ነው ምን አይነት ምክንያቶች ናቸው የልብ ድካምን የሚያመጡት የሚለውን ስናይ የመጀመሪያው የልብ ደም ቧንቧ መጥበብ የልብ ደም ስር ወይም የልብ ደም ቧንቧ መጥበብ ነው የሚሆነው ስለዚህ የራሱ የልብ የራሱ ነው የሚሆነው ይህ በረጅም ጊዜ ውስጥ ስብ ወይም ኮሌስትሮል የሚባለው ነገር በደም ስር ውስጥ እየተከማቸ ሲሄድ
የልብ የደም ቧንቧ እየጠበበ ይሄዳል ማለት ነው። ስብ ክምችቱ የደም ቧንቧውን ድንገት ሊዘጋ ስለሚችል በዚህ ጊዜ ድንገት ሰዎችን ለሞት ሊዳርግ ይችላል። በተጨማሪም የረጋው ደም ቧንቧውን በመዝጋት ከፍተኛ ህመም ወይም ድንገተኛ የልብ ድካም ሊያደርስ ይችላል ነው። የደም ስር አለ። ይሄ ደም ስር ውስጥ ሰው ሲወፍር ወይም ደግሞ በጣም ፋት ኮሌስትሮል እየበዛበት ሲመጣ ሂዶ የደም ስሩ ውስጥ ይጋገራል። በሚጋገርበት ጊዜ ያው ደም ማለፊያ ያጣል፣ ወደ ግፊት ሊጋልጠን ይችላል። ወይም ደግሞ ከሙሉ ለሙሉ ከዘጋው ህመም ሊፈጥር የልብ ድካም እንደዚህ ሊያመጣብን ይችላል ማለት ነው። ሁለት የደም ግፊት ነው። የደም ግፊት ካለብን ልባችን የደም ቧንቧ ግፊት በመጨመር ለሰውነታችን ደም ለመርጨት ትልቅ ስራ መስራት ይጠበቅበታል። ከጊዜ በኋላ የልብ ጡንቻ በመወፈር በሂደት የልብ ግራ ክፍል እንዲሰፋ በማድረግ ልባችን ተግባሯን እንዳታከናውን ያደርጋታል። የደም ግፊት ቀስ በቀስ ምን ሊያመጣብን ይችላል? የልብ ድካም ሊያመጣብን ይችላል ማለት ነው። ሶስት የልብ በር ችግር። የልብ በር ችግር የምንለው የቫልቭ የምንላቸው ሀርት ቫልቭ ስንላቸው ናቸው። አራት በሮች ነው ያሉ። የእነዚህ በር ችግር ሲኖር በደንብ መዘጋት አልችል ሲል ወይም ማሳለፍ አልችል ሲል ነው። የልብ በር በመዘጋትና መከፈት ደም ልባችን ውስጥ በመሄድ ለሌላው አካላችን ደም ለማሰራጨት ያገለግላል። በመሆኑም የልብ ስር ወይም የልብ በር ሲጎዳ ልብ ተግባሯን እንዳታከናውን በማድረግ በሂደት የልብ ድካምን ያስከትላል። ስለዚህ የልብ በር ችግር የሚባለው ለምሳሌ አሁን ከአንደኛው የልብ ክፍል ወደ ሁለተኛው የልብ ክፍል ደም ከሄደ በኋላ ወደኋላ እንዳይመለስ ይዘጋዋል፣ በሩ ይዘጋል። ግን ሳይዘጋ ከቀረ ደም ወደኋላ ይመለሳል ማለት ነው። ስለዚህ እንዲህ አይነት ነገሮች የልብ በር ችግር ሲኖርብን እየቆየ የልብ ድካም እና ሌሎች የልብ ችግሮች ያመጣል ማለት ነው። ሌላው የልብ ጡንቻ ችግር ነው። የልብ ጡንቻ ችግር ደግሞ የዚህ የልብ የሀርት መስልስ ስለምንጠራው ወይም ማያካርዲያል መስልስ የምንላቸው እነዚህ ጡንቻዎች ሲኮማተሩ ወይም ኮንትራክት ሲያደርጉ ነው ልብ ምቱ የምትመታው እና የልብ ጡንቻ ችግር ካለብን የልብ ድካም ሊያመጣብን ይችላል። የልብ ጡንቻ በተለያየ ኢንፌክሽኖች ሲጠቃ አልኮል አብስቶ በመጠጣት እና የተለያዩ መድኃኒቶችን በመውሰድ ሊታመም ይችላል። የዚህ የጡንቻው አፈጣጠሩ በኢንፌክሽን ሊሆን ይችላል፣ በአልኮል ሊሆን ይችላል፣ በመድኃኒቶች በአንዳንድ መድኃኒቶች ሊሆን ይችላል። እነዚህ ነገሮች ሲጎዱት ወይም ሲነኩት ቀጥታ የልብ ድካም ሊፈጥርብን ይችላል፣ ወይም ጡንቻው ችግር ይፈጠርበታል፣ ዘን የልብ ድካም ሊያመጣብን ይችላል። ሌላው በአፈጣጠር የልብ አካላት ትክክል አለመሆን። ይህ በአፈጣጠር የልብ አካላት ትክክል አለመሆን ማለት አፈጣጠር ስንል ኔቸር ነው። ሲወለድ ልጁ ችግሩን ይዞ መውለድ የልብ ስትራክቸሮች ላይ የልብ መዋቅር ላይ የሆነ ችግር ይዞ መውጣት ይሄ ኮንጀኒታል አኖማሊ የምንለው ማለት ነው። ሲወለድ ጀምሮ ችግሩን ይዞት መወለድ ማለት ነው። የልብ አካላት አፈጣጠር ማለትም የልብ በር፣ የደም ቧንቧ፣ ሌሎችም በአፈጣጠር ትክክል ባለመሆኑ ልብ ስራዋን እንዳትፈጽም ያደርጋታል። አፈጣጠሩ ትክክል ካልሆነ ልብ ስራዋን በትክክል አሰራ መጨረሻም የልብ ድካም ሊያመጣብን ይችላል። ስድስተኛው ለልብ ድካም ያጋልጡ ነገሮች የሚሆነው ሌሎች በሽታ አይነቶች ናቸው። ለምሳሌ የስኳር በሽታ። ለምሳሌ አንድ ሰው የስኳር በሽታ ካለበት አዘይንድ ለልብ ድካም ሊያጋልጠው ይችላል። የደም ማነሱ በጣም ከፍተኛ ከሆነ ለልብ ድካም ሊያጋልጠን ይችላል። የታይሮይድ እጢ የሚያመርቱ ሆርሞኖች ብዛት ይህም ሊያጋልጠን ይችላል። የረጋ ደም ከደም ቧንቧ ወደ ሳምባ የሚሄደው የደም ስር መዘጋቱ ይህም ለልብ ችግር መድከም ሊያጋልጠን ይችላል። እንግዲህ እነዚህ ሁሉ ካሉብን የሆነ ቀን ላይ የሆነ ሰዓት ላይ የልብ ድካም ድርስ ብሎ ሊያጠቃን ይችላል ማለት ነው። ስለዚህ እነዚህ ናቸው መንስኤዎች፣ ምልክቶችን ማየን። አሁን ሕክምናው መፍትሄው ምንድን ነው የሚለው እንግዲህ የችግር እነዚያውን በእነዚህ ምክንያቶች መሰረት የነዛ ምልክቶች 12 ምልክቶች ከታዩብን የልብ ድካም አለብን ማለት ነው። እንደዚህ አይነት ችግሮች ካሉ ወደ ሕክምና እንሄዳለን። የተለያየ ምርመራ በማካሄድ የልብ ድካም አለ ወይስ የለም የሚለውን የተለያየ ምርመራዎች የምስልም የደም የተለያየ ሁኔታ ተመርምሮ መኖሩ ይረጋገጣል ማለት ነው። ከተረጋገጠ በኋላ ያው በዚሁ መሰረት መድኃኒቶቹ ይሰጣሉ ማለት ነው።
አብዛኛው ጊዜ ደግሞ ያው እንዲሁ ትሪት የሚደረግ ነው የሚሆነው። ግን ኢንጀኔራል እነዚህ የልብ ድካም ሆነ ማንኛውም የልብ በሽታ እንዳያጠቁን ወይም ለልብ ጤንነት ለመጠበቅ የሚያስችሉን መፍትሄዎች ምንድን ናቸው የሚለውን ብናየው የተሻለ ነው የሚሆነው። የመጀመሪያው አትክልትና ፍራፍሬን ማዘውተር። በየቀን ተቀን ህይወታችን ወይም በህይወት ዘመናችን አብዛኛው ጊዜ ቢያንስ በሳምንት አንዴም ቢሆን አትክልትና ፍራፍሬን መብላት፣ መጠቀም፣ መመገብ የልብ ጤናን እንድንጠብቅ ይረዳናል ወይም ለእንደዚህ አይነት በሽታዎች እንዳንጋለጥ ይረዳናል። ሁለተኛ ሲጋራ አለማጨስ ነው የሚሆነው። ሲጋራ ማጨስ የለብንም። ሲጋራ ምናጨስ ከሆነ ማቆም አለብን። አለዛም ደግሞ አለማጨስ ለልብ ጤናን ለመጠበቅ በጣም ሀሪፍ ነው። ሶስተኛ መፍትሄ የአካል እንቅስቃሴ ማድረግ፣ በተለይ በፍጥነት መራመድ፣ ዋና ነገሮች መዋኘት፣ ሩጫ፣ ሌሎችንም በየቀኑ ለ30 ደቂቃና ቢያንስ በሳምንት 3 ቀን መስራት ብንችል ጥሩ ነው። ነገር ግን ወደ ደረት አካባቢና በግራ ትከሻችን ላይ ጠንከር ያለ የህመም ስሜት ከተሰማን ማቆም አለብን። እንግዲህ የልብ በሽታ ሳይኖረን አሪፍ ስፖርቶች፣ እንደዚህ አሁን ያልኳቸውን ስፖርቶች መስራት ልብ በሽታ እንዳይኖረን ያደርጋል፣ የልብ ድካም እንዳይፈጠር ያደርጋል። ግን የልብ ድካም ላለባቸው ሰዎች ደግሞ ስፖርትን ቢሰሩ ጥሩ ነው፣ ይጠፋል። ግን አንዳንዴ ከባድ ደረጃ ላይ ከደረሰ ስፖርት ስንሰራ ሊባባስና ሊያመን ይችላል። ካመመን ግን መተው ነው ያለብን ማለት ነው። ልብ ስፖርት አሪፍ ነው፣ ግን በጣም ከባድ ደረጃ ላይ ከደረስን እና ደረጃ መውጣት አሁን ሊከለክለን ይችላል፣ በተለይ ሌሎች የልብ በሽታዎች ከሆኑ። ሌላው ቁመታችንና ክብደታችን ካልተመጣጠነ በተገቢው መልኩ ለማመጣጠን ክብደትን መቀነስ ያስፈልጋል። እዚህ ጋር ምንድን ነው የክብደትና ቁመት መመጣጠን ማለት ቢኤምአይ ማለት ነው። ቦዲ ማስ ኢንዴክስ። ቦዲ ማስ ኢንዴክስ የምንለው ቁመታችን ለክብደታችን ተካፍሎ ምናምን የሚመጣ ውጤት አለ። ያ ውጤት ውስጥና በ25 መካከል መሆን አለበት። ከ25 በላይ ሲሆን በጣም ወፍረናል ማለት ነው። ከ18 ምናምን በታች ሲሆን ደግሞ በጣም ከስተናል፣ ማልኖሽድ ሆነናል ማለት ነው። ስለዚህ የልብ በሽታ የሚመጣው ወደ ላይ ሲሆን፣ 30-40 ምናምን ሲሆን ኦቢየስ ነን፣ ወፍረናል ማለት ነው። ስለዚህ የግድ ቦዲ ማስ ኢንዴክሳችን በ18 በ25 መካከል ለማድረግ ኖርማል ለማድረግ ለማመጣጠን ክብደትን መቀነስ ያስፈልጋል ማለት ነው። ስለዚህ ይመጣጠናል ማለት ነው። ሌላው የምንጠቀመውን የጨው መጠን መቀነስ፣ ሶዲየም የምንለው ወይም ጥረ ጨው፣ ጨው የምንለው ነገር መቀነስ መቻል አለብን። ማብዛት የለብንም፣ በተለይ ካለብን በእንትኑ እዚህ ይሄ በሽታ ላይ ካለን። ሌላው እንደ ጥሬ ስጋ፣ ጮማ፣ እንቁላልና ቅቤ የመሳሰሉ ነገሮችን መቀነስ መቻል አለብን በሽታው ካለ። እንዲሁም የደም ግፊትና ስኳር በሽታ ካለብን ምርመራ ማካሄድ፣ መከታተል፣ መቆጣጠር ያስፈልጋል። ስለዚህ ካልተቆጣጠር ነው እነዚህ ደም ግፊትና ስኳር በሽታ ራሱ ሊያባብሱብን ይችላሉ ማለት ነው። ጄኔራል አሁን ያልኳችሁ እንግዲህ የልብ ድካም ኑሮብንም የምናደርጋቸው ነገሮች ናቸው። ግን ጄኔራል ኖረብንም አልኖረብንም በቃ በህይወታችን በቃ ጥሩ መመገብ፣ ኢቲንግ ሄልዚ ጉድ ኒውትሪሽን፣ ጥሩ ምግቦችን መመገብ፣ በተለይ እንደ ቅጠላቅጠል ፍራፍሬ ነገሮችን ማዘውተር አሪፍ ነው። ፊትነስ ኤክሰርሳይዝ መስራት አሪፍ ነው። እንዲሁም ቆንጆ ሄልዚ ላይፍ ስታይል መኖር። ሄልዚ ላይፍ ስታይል ማለት የተስተካከለ እንቅልፍ፣ አልኮል አለመጠጣት፣ አለማጨስ፣ አንዳንድ እጾች፣ ድራጎች አለመጠቀም፣ አመጋገባችን ጥሩ ሲሆን፣ እንደዚህ ቆንጆ ላይፍ ስታይል ወይም ጥሩ የአኗኗር ዘይቤ የሚባለው መኖር ልብ በሽታ እንዳይኖረን ያደርጋል። ሌላው ኮሌስትሮል ሌቭል፣ ኤልዲኤል ኮሌስትሮል የሚባለው መጥፎ ሆኗል። መጥፎ የኮሌስትሮል አይነት አለባችሁ ከተባል መቀነስ ያስፈልጋል። ባይሆንም ግን ያለ መቀነስ ያው መስራት ያስፈልጋል። ባድ ኮሌስትሮል ያሉት ኤልዲኤል፣ ሃይ ብለድ ፕሬሸር ካለን መቀነስ ያስፈልጋል። ወይም እኒህ ነገሮች እንዳይኖሩ መስራት ያስፈልጋል። እንደ ስፖርቱና የመሳሰሉ አመጋገባችንና ያስተካክላቸው። ሌላው ፋት፣ ቅባት ነገሮች ወይም ስብ ነገሮች መቀነስ። ሰውነታችን ፋት ካለ እሱን መቀነስ፣ ያው በስፖርት ነው የሚቀንሰው የሚያቃጥለው። ሶዲየም፣ ጨው ማለት ነው፣ ካሎሪ፣ እንዲህ ነገሮችን መቀነስ ያስፈልጋል። ይህን ካደረግን ይህን ቀን ተቀን ህይወታችን ይህን ጠብቀ የምንኖር ከሆነ አንደኛ የልብ በሽታ ይዘንም ማለት ነው ተከላከል ነው ማለት ነው። ኢቭን የልብ በሽታ ወይም የልብ ድካም ቢኖርብንም አሁንም ይህን ህግ የምንከተል ከሆነ እየቀነሰ እየጠፋ እየጠፋ ነው የሚመጣው ማለት ነው። ስለዚህ እንዲህ አይነት ነገር ነው ያለው። ከመከላከያ ከመንስኤዎች አንጻር መከላከያ ስናይ ለምሳሌ የልብ ደም ቧንቧ መጥበብ ካለብን ይሄ እንዲስተካከል ማድረግ፣ ለምሳሌ ስፖርት መስራት፣ ፋቶች እንዲወገዱ፣ ኮሌስትሮሉ መቀነስ ነው የሚሆነው። የደም ግፊትና ስኳር በሽታ ካለብን ቶሎ መመርመርና መቆጣጠር፣
የደም ማነስ ካለብን ደም ማነሱ ማስተካከል እንዲሁ ነው። ሌሎች የታይሮይድ ችግር ካለብን መታከም ማድረግ ነው። እነዚህም ጭራሹ እንደ ዲዮልፕ እንዳይሆኑ ከልጅነታችን ጀምረን ከሰራን የልብ በሽታ የሚባል ላይኖር ይችላል ማለት ነው። ስለዚህ ውድ አድማጮች እንግዲህ ስለ ልብ በሽታ ከጅምሩ እስከ መጨረሻው ከምንነቱ ጀምሮ እስከ መከላከያው ይህን ይመስላል። ካልገባችሁ ጻፉልን፣ ኮመንታችሁን ሰብሰብ አድርገን ቪዲዮ እንሰራለን። እንዲሁም ያላያችኋቸው ሌሎች ቪዲዮዎች ካሉ ከስር ሊንኮች አሉላችሁ፣ ወይም ውስጥ ቻናላችን ጋር ገብታችሁ ቪዲዮስ ፕሌሊስት የሚለው ጋር ብዛት ያላቸው ጤና ነክ ቪዲዮዎች አሉ፣ ወደ 800 የሚደርሱ ማየትም ሸር ማድረግ ትችላላችሁ። አዲስ ከሆናችሁ ሰብስክራይብ አድርጉ፣ አባል ሆኑ። እንዲሁም የኖቲፊኬሽን ደወል በመጫን በምንለቅበት ጊዜ መረጃ ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩም።